ግብፅ እንደ ወትሮ ሁሉ ላለመስማማት አቋም ይዛ የገባችበት ለመቀበል እንጂ ለመስጠት ዝግጁ ያልሆነችበት የኪንሻሳው ድርድር እንደተለመደው ያለ ስምምነት ተጠናቋል በኪንሻሳው ድርድር አዲሱ ነገር ግብፅ የአፍሪካ ኅብረት አደራዳሪነትን ያንኳሰሰችበት ወደ ዳር የገፋችበት መሆኑ እንደ አዲስ የሚጠቀስ ነው በጉዳዩ ላይ ያነጋገር ናቸው የታላቁ የኢትዮጵያ አዳሴ ግድብ ግንባታ ተሟጋች መሐመድ አላሩሲ ግብፅ ቀድሞንም ቢሆን ለአፍሪካ ህብረት ክብር የሌላት አገር ነች ይላል የግብፅ ፖለቲከኞች ባለፉት ዓመታት የአፍሪካ ህብረትን በማንኳሰስ የሰሩት ፕሮፓጋንዳን ለማጣፋት ለሱዳን ስንል ነው ወደ አፍሪካ ህብረት አደራዳሪነት የገባ ነው ሲሉ ማወና በጃ ሀሳቦችን እያቀረቡ መሆኑንም ያነሳል ከበጃ ህንቀበኒፍ ብያ ለአፍሪካ ህብረት ክብር የላቸውም ይህ በጣም ነው የሚያበሳጨው ንቀት አላቸው ከቀድሞ ጀምሮ ትኩረት አይሰጡትም የኪንሻሳው ድርድር ያለ ስምምነት መጠናቀቅን ተከትሎ የግብፅ መገናኛ ብዙሃን ስለ ኢትዮጵያ ሀሰተኛ መረጃዎችን በማሰራጨት መጠመዳቸውንም መሐመድ አላሩስ ያነሳል kana media ለምሳሌ የተሰኘ መገናኛ ብዙሀን የአምባሳደር ዲና ሙፍቲ ንግግር ሆንብሎ ብሎ በማጣመም ወደ አረበኛ በመተርጎም ኢትዮጵያ ውሃ መሸጥ ትፈልጋለች በማለት ሀሰተኛ መረጃ ሲያሰራጭ ነበር ትርጅማን ዋን ቤዳ ኢትዮጵያ ባለፉት አመታት የህዳሴው ግድብ ግንባታ ድርድር በሚደረግበት ጊዜ ብዙ ነገሮችን ብትሰጥም ግብጽ ግን በምትቀርባቸው ሁሉም ድርድሮች ላይ ለመቀበል እንጂ ለመስጠት ዝግጁ ያልሆነች ሀገር ነች ይላል ይህም ድርድሩን አስቸጋሪ እንዳደረገ ያነሳል ኢትዮጵያ የሰጠችው ብዙ ነገር አለ በአለም ላይ ግን አይነገርም ለምን የነሱ መገናኛ ብዙን ብዙ ስለሆኑ ስለሚያፍኑትም ነው ብያመረት ቀጣይ ኩ ስትራቴጂ የኢትዮጵያ ውስጥ አንድነትን ማናጋት ነው የሚለው መሐመድ አላሩሲ ለዚህ ሴራቸው የተገዙ ዜጎች ሊኖሩ ስለሚችሉ ኢትዮጵያን የዓላማቸው ማስፈጸሚያ እንዳይሆኑ ከምንም በላይ ጥንቃቄ ማድረግ ያለባቸው ጊዜ አሁን ነው ይላል በሌሱ አሁን እነሱ የሚፈልጉት በውስጥ ሀገራዊ አንድነትን ማናጋት ነው ለዚህ ሴራ የተገዙ ከውስጥም ከውጭም ሰዎች ሊኖሩ ስለሚችሉ ጥንቃቄ ያሻል የግድቡ እውን መሆን ኢትዮጵያን በቀጠናው ተጽዕኖ ፈጣሪ ሀገር ያደርጋታል የሚለው መሐመድ አላሩሲ ግድቡ እስኪጠናቀቅ ህብረተሰቡ የጀምረውን ድጋፍ አጠናክሮ እንዲቀጥልም መልእክቱን አስተላልፏል